እንድናመልክ አብረን ሼር እንድናረግ እግዚአብሔር ይሄን እድል ፈንታሰጥቶናል እግዚአብሔርን ስለዚህ ቀን እናመሰግናለን ከሁሉ በፊት ግን እንኳን ለአዲሱ አመት አደረሳችሁ አይ ነው የዛሬ ሁለት ሳምንት የአዲሱን አመት ሜሴጅ መልእክት ሼር አድርጌያለሁ ከእናንተ ጋራ ግን ባለፈው ሳምንት አልተገናኘንም ግን ያው ስቲል በአዲሱ አመት መንፈስ ውስጥ ነው ያለነው እንኳን ለአዲሱ አመት በሰላም አደረሳችሁ በያላችሁበት ደግሞ የእግዚአብሔር ጸጋና ሰላም እየበዛላችሁ እንደሆነ እርግጠኛ ነኝ ከሁሉ በላይ ግን ያው እግዚአብሔር ነው በዚህ በአዲሱ ዘመን በአዲሱ ወቅት እግዚአብሔር አዲስን ነገር በሕይወታችን ሊያደርግ ስላለ ስለዛም ደግሞ ከእግዚአብሔር ጋር አብረን ሼር እናደርጋለን እንዳጋጣሚ ሆኖ ባለፈው አርብ የኢትዮጵያ አዲስ ዓመት 2013 ያው ባለፈው ጊዜ እንደተነጋገርነው የአዲስ ጅማሬ ዓመት ብለነዋል እንደገና ትናንትና ደግሞ የአይሁዳውያኖች አዲስ ዓመት 5781 ወይም ደግሞ ፔይ አሌፍ የሚባለው እንግዲህ ያው ጠቅላላ ከ 5780 እስከ 5789 ድረስ አስሩ ዓመት ጠቅላላ እንግዲህ the season of pay ወይም የፔይ ወቅት ይባላል የአፍ ማለት ነው ያው በእግዚአብሔር ቃል ላይ እንደተረዳ ነው አላለም ባፍቃል ጸድቃለህ ባፍቃል ትኮነናለህ አዋጅን ታውጃለህ አዋጁም ይጸናል እንደገና ደግሞ ሞትና ህይወት በአንደበት ላይ ናቸው ይላል እና ብዙ ጥቅሶችን መጥቀስ ይቻላል እንግዲህ በእነዛ ቃሎች ላይ የቆመ ነው እና the whole season እና የአፍ ወይም ደግሞ አላለም የመናገር የማወጅ እና ወቅት እንደሆነ ይናገራሉ እንደገና አሁን ደግሞ 5781 ሲባል 5781 እንግዲህ ፔ አሌፍ ነው እና በዛ በ80ው ላይ አንድ ተጨመረ አንድ ማለት አሌፍ ነው በአይሁዳኖች ካላንደር እንግዲህ አሌፍ በተለይ አሌፍ የሚባለው አልፋቤት የአልፋቤቶች ወይም ደግሞ የፊደሎች ሁሉ ንጉስ ይባላል እና ያለሱ ምንም አይነት ቃል ሊጻፍ ወይም ሊወራ አይቻልም እና በአንድ መንገድ ወይ በሌላ መንገድ ይገኛል በቃሎች ሁሉ ላይ እና ስለዚህ የቃሎች ወይም ደግሞ የአልፋቤቶች የፊደሎች ንጉስ ይባላል እና የተሰራው ደግሞ ከሁለት ኮማ የሚመስሉ ዮድ የሚባል ቃል ከሁለቱ አንደኛው ከላይ አንደኛው ከታች እንግዲህ ያ ደግሞ የሚያመለክተው ምንድን ነው አንደኛ ወደ ላይ የተዘረጋጅ ነው ወደ ታች ደግሞ ሌላ የተዘረጋ ወደ ምድር የተዘረጋጅ ነው እና ያው ሰማይና ምድር እንግዲህ እንደሚገናኙ ነው የሚናገረው እና አሌፍ ደግሞ ያው የመጀመሪያው ቁጥር ስለሆነ እንደገና ደግሞ ያው አሁንም ቢሆን ይህ አመት የነገሮች መጀመሪያ እንደሚሆን እንግዲህ እንመለከታለን ከዛም በላይ ያው የበሬ መልክ አለው ፒክቶራል ቪው ስላለው እና ያ ደግሞ ማለት ምንድን ነው የበሬ ጥንካሬ ወይም ደግሞ ጉልበት የሚኖርበት አመት ነው እና ከዛም ደግሞ አልፎ
የተዘረጋጅን ያሳያል። ያው ኢየሱስ ክርስቶስ በተዘረጋጆቹ ሰማይና ምድርን እንዳገናኘ በሞቱና በመስዋዕትነቱ ሰማይና ምድርን እንዳገናኘ ይናገራል። እና ብዙ ስለዛ መናገር ይቻላል። ግን ከሁሉ በላይ የሚያስደንቀው ምንድነው? እሱ ይሄ ፔ የሚለው የመናገር የማወጅ ጊዜ ነበር። አሁን ግን ይሄ አሌፍ የሚለው ሲጨመርበት፣ አሌፍ የምትለው ቃል አልፋቤቷ በጣም ሳይለንት ቃል ነው። እና ስለዚህ በተከፈተ አንደበት ውስጥ ጸጥ ማለት እና በተከፈተ አንደበት የጸጥታ አመት ነው። እና ያው የእግዚአብሔርን ነገር የምናከናውነው ከረፍት ስፍራ እንደሆነ ነው እንግዲህ የምንረዳው። እና እግዚአብሔርን ስለዚህ እናመሰግነዋለን። እና ብዙ ስለዛ መናገር ይቻላል። አሁን ግን ዛሬ እግዚአብሔር በልቤ ያስቀመጠው ምንድን ነው? ትናንትና ሮሽ ሃሻና ገባ። ሮሽ ሃሻና እንግዲህ የአይሁዳኖች የአመቱ መጀመሪያ ወይም ደግሞ የአመቱ ራስ የሚባለው የአመቱ የመጀመሪያው ቀን ማለት ነው ትናንትና። እና 5781 የገባበት ቀን ነው። እና ያው እንግዲህ የዛን ጊዜ ምንድን ነው እሱ የሚባለው? ያው እንግዲህ ወደ ሰባት የሚሆኑ ወቅቶች ወይም ደግሞ ፊስቶች አሉ። እነዚህ በዓሎች በሌዋውያን 23 ላይ የተጠቀሱ ከነሱ አንደኛው እንግዲህ ያው የመለከት በዓል የሚባለው ነው። እና የመለከት በዓል የሚከበረው ዩዥዋሊ ያው የመጀመሪያው ቀን ሲመጣ ነው። የዚያን ጊዜ መለከት ይነፋል። መለከቱም ደግሞ የሚነፋው ምንድን ነው? እሱ አላደለም ጥሪን ለማቅረብ ለእስራኤል ያው በጸሎት ራሳቸውን በእግዚአብሔር ፊት አሳልፈው እንዲሰጡና እንደገና ደግሞ ስለአለፈው ዓመት ስላደረጉት ኃጢአቶች እንዲናዘዙ ለሚቀጥለው ዓመት እግዚአብሔር ምን ሊያደርግ እንደሆነ ከእግዚአብሔር መመሪያና ኢንስትራክሽን ለመቀበል የሚጸልዩበት ጊዜ ነው። እና ትናንትናም ቢጀመር ያው እንግዲህ የሚያልቀው እሁድ ነው። በተለይ ይህ አሁን እየተናገርኩት ያለውን መልእክት ወይም ትምህርት እናንተ ጋር የሚደርሰው በሶስተኛው ቀን ይሆናል፣ እንግዲህ እሁድ ለታ ማለት ነው። እና በዚያን ጊዜ እንግዲህ ያው ሁለት ቀን አልፏል፣ ገና 8 ቀን ይቀራል ማለት ነው። እና የሮሽ ሃሻናው በዓሉ ነገ እሁድ በልክ ፀሐይ ሲጠልቅ ያበቃል። ከዛ በኋላ ደግሞ ይቀጥላል እስከ መስከረም 27። ዛሬ እንግዲህ መስከረም 19 ነው፣ ሴፕተምበር 19 በፈረንጆች ካላንደር። እስከ 27 ሳንዳውን ልክ ፀሐይ ልትጠልቅ ስትል ይቀጥላል። የዛን ጊዜ ደግሞ ዮም ኪፑር የሚባለው ዘ ዴይ ኦፍ አቶንመንት ወይም ደግሞ የመንጻት ወይም ደግሞ ከኃጢአት የመንጻት ቀን የሚባለው ነው። እና ኢየሱስ ክርስቶስ ደሙን በማፍሰስ አላደለ ሰውን ከእግዚአብሔር ጋር ያስታረቀበት ጊዜ ነው። እነሱ ግን ያንን ገና አያምኑትም። የሚያምኑት መሲያኒክ ጁዎች ብቻ ናቸው። እና ግን ኦርቶዶክስ ጁዝ አያምኑም። ያው እንደገና ስቲል ይጸልያሉ እግዚአብሔር መሲሁን እንዲገልጽላቸው እንደገና ደግሞ መሲሁ መጥቶ ደህንነትን እንዲሰጣቸው ሳልቬሽን እንዲያመጣላቸው ይጸልያሉ። እና ዋናው ነገር ግን ሾፋር የሚነፋው እስራኤልን ለማንቃት ነው። አይ ብሊቭ እንግዲህ ከትናንትና ጀምሮ እስከ 27 ድረስ ወደ 10 ቀኖች አሉ። እነዛን 10 ቀኖች they call them a season of awe እና እግዚአብሔር የሚከበርበት እግዚአብሔር የሚፈራበት በእግዚአብሔር ፊት በፍርሃትና በመንቀጥቀጥ ራስን በማዋረድ በትህትና ኃጢአቶችን ይቅር በማለት ሰዎችን ይቅር በማለት እንደገና ደግሞ ራሳቸው የሰሩትንም ኃጢአት በእግዚአብሔር ፊት ይቅር በለን የሚሉበት ከሁሉ በላይ ግን አዲሱ ዓመት ውስጥ ሲገቡ እግዚአብሔር የሚቀጥለው ዓመት ውስጥ ምን እንደሚናገር በዛ ዓመት ውስጥ ምን ማድረግ እንዳለባቸው ከእግዚአብሔር ኢንስትራክሽን የሚቀበሉበት ወቅት ነው እነዚህ 10 ቀኖች። እና ያው ትናንትና በኤልሻዳይ ቴሌቪዥን እንደተናገርኩት አይ ብሊቭ እግዚአብሔር እንግዲህ ለብዙዎቻችን ይህን እድል ፈንታ እየሰጠን ነው። የመጣ ነው ከብዙ ኮንፊውዥን ነው። በሀገር ደረጃ ብዙ ኮንፊውዥን መምታታት ነገር ነበረ። እንደገና በቤተሰብ ደረጃ፣ በግለሰቦች ደረጃ፣ በቤተ ክርስቲያን ደረጃ፣ በተቋሞች ደረጃ እና there has been so much confusion። እግዚአብሔር ግን ከዛ confusion ነፃ ወጥተን እንሆ ጥራት ባለበት ሁኔታ መስማት እንድንችል ማየት እንድንችል እግዚአብሔር ሊያዘጋጀን እነዚህን 10 ቀኖች ሰጥቶናል ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን። እና በእነዚህ በ10 ቀኖች እንግዲህ ያው ሰማይ ከምድር ጋር የሚገናኝበት ባለፈውም ሳምንት እንደተናገርኩት ያው የእግዚአብሔር ቃል ሲናገር በተለይ ኤዚኬል አንደኛው ምዕራፍ ላይ ኤዚኬል ሲናገር በ30ኛው ዓመት በ5ኛው ወር በ4ኛው ቀን እነሆ በምርኮኞች መካከል እያለሁ እነሆ ሰማይ ተከፍቶ አየሁ፣ እነሆ በዚያም ደግሞ ራእይን አየሁ ይላል። እና
እግዚአብሔር እንግዲህ በተወሰኑ ወቅቶች መስኮቶችን የሰማይ መስኮቶችን ይከፍታል እና ያም ደግሞ ማለት ምንድነው እሱ እግዚአብሔር በነዛ ወቅቶች ብቻ ነው የሚከፍተው መስኮቶችን ለማለት ሳይሆን በየቀኑ እግዚአብሔር መስኮቶችን ይከፍታል በየቀኑ እግዚአብሔር ከርሱ ጋር እንድንገናኝ አላ አይደለም ወደ እርሱ እንድንጸልይ ወደ እነሱ ወደ እርሱ እንድንቀርብ እግዚአብሔር እድል ፈንታ ይሰጠናል ነገር ግን ትልቁ ነገር እኛ ሬዲ ነን ወይ አላ አይደለም እና በየቀኑ እግዚአብሔር እድል ፈንታ ይሰጠናል እንደገና ደግሞ በአመት አንድ ጊዜ ሁለት ጊዜ በተለይ during the passover በፋሲካ አካባቢ እንደገና በአዲስ አመት አካባቢ የሚከፈቱ የተለዩ መስኮቶች አሉ ለዚህ ነው ዳዊትም ሲናገር እናንተ ደጆች ተገፈቱ የክብር ንጉስ ይግባ ይላል እግዚአብሔር አምላክ የተመሰገነ ይሁን እና በተለያዩ ወቅቶች አሁን ሰዓቱን ጠቅሶ አመቱን ጠቅሶ ቀኖቹን ጠቅሶ በዚያን ጊዜ ሰማያት ተከፈቱ ያለሁት በመርከኞች መካከለ ነው በችግር መካከለ ነው እግዚአብሔር ግን ሰማይን ከፈተና ራይን ሰጠኝላልና እግዚአብሔር ሰማይን ከፍቶ ራዩን ለኛ የሚሰጥበት ጊዜ ነው እግዚአብሔር አምላክ የተመሰገነ ይሁን blessed be the name of the lord የዚያን ጊዜ ነው እንግዲህ ወደ እግዚአብሔር ወደዛ ወደ covenant cycle ወይም ደግሞ እግዚአብሔር በአብርሃም በኩል ለአዲስ ኪዳን ቤተክርስቲያን ወደ ለቀቀው ወደዛ ወደ ቃል ኪዳን ሂደት ውስጥ ምን ገባው እግዚአብሔር አምላክ የተመሰገነ ይሁን እና ከዛም አልፎ ደግሞ እግዚአብሔር የሰጠንን ርስታችንን ሁሉ የምንወርስበት ወቅት ነው የዚያን ጊዜ ደግሞ አዳዲስ ጉድጓዶችን በተለይ ከዚህ በፊት የቆፈርናቸው በጠላት የተደፈኑ ካሉ እግዚአብሔር አዳዲስ ጉድጓዶችን እንድንቆፍር እንድንከፍት እግዚአብሔር እድል ፈንታ የሚሰጠን ጊዜ ነው ለመሻገር የምንዘጋጅበት ጊዜ ነው እግዚአብሔር አምላክ የተመሰገነ ይሁን እንደገና ደግሞ ከጠላት ጋር ተዋክተን እንሆት ጦርነቱን አሸንፈን ወደ ርስታችን እንድንገባ ለጦርነት ጉልበት የምናገኝበት ወቅት ነው እግዚአብሔር አምላክ የተመሰገነ ይሁን ከዛም በላይ ደግሞ በስጋዊ አላ አይደለም አመለካከትና አሰራር ሳይሆን የምንዋጋው በመንፈሳዊ ውጊያ ስለሆነ ያንንም መንፈሳዊ ውጊያ ከመንፈሳዊው ዓለም ስለሆነ የምንቀበለው እግዚአብሔር ያንን መንፈሳዊ ዓለም አክሰስ አድርገን ከርሱ መመሪያ እንድንቀበል እግዚአብሔር እድል ፈንታን የሚሰጠን ጊዜ ወቅት ነው እግዚአብሔር አምላክ የሚሰጠን ጊዜ ነው የሚሰጠን ወቅት ነው እግዚአብሔር አምላክ የተመሰገነ ይሁን blessed be the name of the lord hallelujah እንደገናም ደግሞ ይሄ ከጨለማ ጠባቂዎች እነዚህ watchers ሚላቸው ዳንኤል ላይ አላ አይደለም ከነሱ ጋራ የምንጋፈጥበት እነሱን ያዙትን ነገር መንገዳችን ላይ ቆሞ የከለከሉን ነገር እነሆ የምናስጥልበት ጊዜ ነው እግዚአብሔር አምላክ የተመሰገነው blessed be the name of the lord ስለዚህ አሁን እንግዲህ ወደዛ እንድንገባ ምን ማድረግ እንዳለብን እግዚአብሔር ለነዚህ ለአስሩ ቀኖች አስር መመሪያዎች የሰጠውን እነዛን መመሪያዎች ነው እንግዲህ ከእናንተ ጋር መካፈል የምፈልገው እግዚአብሔር አምላክ የተመሰገነው እነዚህ መመሪያዎች ደግሞ ያው ከእግዚአብሔር ቃል ላይ የመጡ መመሪያዎች ናቸው ግን somehow እግዚአብሔር የተናገረኝ ምንድነው እሱ መግባት ይሁንላችሁ ወይም መግባትን አግኙ እና እንዴት አድርገን ነው ይሄ በተለይ አክሰስ የሚለው መግባት አልፎ መግባት የሚለው እና በተለይ ሮሜ መጽሐፍ ላይ ስንመለከት አምስተኛው ምዕራፍ ላይ blessed be the name of the lord የሮሜ መጽሐፍ ላይ አምስተኛው ምዕራፍ blessed be the name of the lord ቁጥር 2 ላይ እንደዚህ የሚል ቃል አለ እርሱም ደግሞ ወደ ቆምንበት ወደዚህ ጸጋ በእምነት መግባትን አግኝተናል በእሱም ደግሞ ወደ ቆምንበት ወደዚህ ጸጋ በእምነት መግባትን አግኝተናል እግዚአብሔር አምላክ የተመሰገነ ይሁን በእግዚአብሔርም ክብር ተስፋ እንመካለን ዋናው ሐሳቡ ግን በእርሱም ደግሞ በኢየሱስ ክርስቶስ ወደ ቆምንበት ወደዚህ ጸጋ በእምነት መግባትን አግኝተናል በእግዚአብሔርም ክብር ተስፋ እንመካለን እግዚአብሔር አምላክ የተመሰገነ ይሁን በኢየሱስ ክርስቶስ ወደዚህ ወደ ቆምንበት ስፍራ መግባትን አግኝተናል እግዚአብሔር አምላክ የተመሰገነ ይሁን እንግዲህ አሁን እግዚአብሔር የተናገረኝ ለእናንተ እንድናገር ምንድነው እሱ መግባት ይሁንላችሁ መግባትን አግኙ እግዚአብሔር አምላክ የተመሰገነ ይሁን መግባት እንዲሆንልን ኢየሱስ ክርስቶስ እነሆ መግባትን ሰጥቶናል አክሰስን ሰጥቶናል በደሙ አክሰስን ሰጥቶናል በስሙ አክሰስን ሰጥቶናል በመንፈሱ አክሰስን ሰጥቶናል እግዚአብሔር አምላክ የተመሰገነ ይሁን ስለዚህ አክሰስ ነው የምናገረው በእነዚህ በአስር ቀኖች ውስጥ
እናንተ እንኳን ምንም ይሃል ሁለቱም ቀኖች ሚስ ብታረጓቸው ወደ ኋላ ሄዳችሁ ስለ ሁለቱ ቀኖች መጸለይ ትችላላችሁ እግዚአብሔር አምላክ የተመሰገነ ይሁን እንግዲህ ይሄ አክሰስ የሚለውን ነገር ከመነጋገራችን በፊት እግዚአብሔር አምላካችን ሆይ በጌታ በኢየሱስ ክርስቶስም ለጥቂት ደቂቃዎች የምንነጋገርባቸውን እነዚህን ሐሳቦች በመንፈስህ ጌታ እግዚአብሔር ሆይ እነሆ በእያንዳንዱ ህዝብ በእያንዳንዱ ሰው ልብ ውስጥ ታሰፋው ዘንድ እኔ ከተናገርኩት አብልጠህ ትገልጽላቸው ዘንድ በመንፈስ ቅዱስ በጌታ በኢየሱስ ክርስቶስ ስም እጠይቃለሁ። እግዚአብሔር ሆይ ሊገቡበት ስላለው ስለዚህ ስለ አዲሱ ዓመት ሊገቡበት ስላለው ስለዚህ ስለ አዲሱ ራእይ ሊወርሱ ስላለው ስለዚህ አዲሱ ርስት እግዚአብሔር ሆይ መገለጡ እንዲሰፋላቸው እጸልያለሁ። ጌታ እግዚአብሔር ሆይ ቃል ተቀብቷል ጆሮቻችንና እግዚአብሔር ሆይ ልቦናችን ይቀባ በጌታ በኢየሱስ ክርስቶስ ስም አሜን። Hallelujah. Blessed be the name of the Lord. በመጀመሪያ ግን ይሄ መግባት የሚለውን ነገር ብንመለከተው ዋናው ሐሳቡ ምንድነው? እሱ ፈቃድ ማግኘት ማለት ነው። ከእግዚአብሔር በቃ እግዚአብሔር ፈቃድን ይሰጠናል። ነፃነት ማግኘት ማለት ነው። እንደገና ደግሞ the ability to enter. እግዚአብሔር ራሱ አብልቲውን የሚሰጠን ጉልበቱን የሚሰጠን ራሱ እግዚአብሔር ነው። እግዚአብሔር አምላክ የተመሰገነ ይሁን። Blessed be the name of the Lord. መቅረብ አልፎ መግባት አልፎ መሄድ እግዚአብሔር አምላክ የተመሰገነ ይሁን። መሻገር blessed be the name of the Lord ብዙ ትርጉሞች አሉት እና a place or approach or communicate እና ስፍራ ሊሆን ይችላል እንደገና ደግሞ መቅረብ ሊሆን ይችላል እንደገና ደግሞ መግባባት በቋንቋ መግባባት እና አሁን እግዚአብሔር የሱ የሆነውን ቋንቋ የሱ የሆነውን አስተሳሰብ የሱ የሆነውን ልብ እየገለጠልን በዛ አመለካከትና በዛ ልብ እግዚአብሔር ወዳሰበልን ወደዛ ነገር እንገባለን። እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ ዛሬ ደግሞ እግዚአብሔር ይሄንን ጉልበት ይሰጠናል እና ያው እግዚአብሔር ቃል እንደሚናገረው በርሱ መግባት ሆነልን። እግዚአብሔር አምላክ የተመሰገነ ይሁን። በክርስቶስ ኢየሱስ መግባት ሆነልን። ያም ደግሞ የምንገባበት ምንድነው እሱ? እንግዲህ this is the first month እና በተለይ ለኛ ሶሳይቲ የመጀመሪያ ወር ነው። ለአይሁዳኖች የመጀመሪያ ወር ነው። እግዚአብሔር አምላክ የተመሰገነ ይሁን እና በዚህ በመጀመሪያ ወር እግዚአብሔር አዲስ ጅማሬን ሊሰጠን ይፈልጋል። እግዚአብሔር አምላክ የተመሰገነ ይሁን። መንግስቱን በእኛ ውስጥ የሚገልጽበት ለዚህም ነው እግዚአብሔር ቃል ሲናገር አንደኛ ቆሮንቶስ ሁለተኛው ምዕራፍ ላይ ከ6 እስከ 9 ባለው ሐሳብ ላይ የእግዚአብሔር ቃል ሲናገር ስለ ፕላኑ ይናገራል። አይን ያላየው ጆሮ ያልሰማው የሰው ልብ ያልተረዳው ይላል። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ እነዚህ አይኖች ያላዩአቸው ጆሮች ያልሰማቸው የሰው ልብ ያልተረዳው የእግዚአብሔር ሐሳብ ያለበት እነሆ ያ ርስታችን ወዳለበት ወደዛ እግዚአብሔር መግባትን ሊሰጠን ነው። እግዚአብሔር አምላክ የተመሰገነ ይሁን። ለሕይወታችን አዲስ ጅማሬ፣ ለአገልግሎታችን አዲስ ጅማሬ፣ ለቤተሰባችን አዲስ ጅማሬ፣ እነሆ ለምድራችን አዲስ ጅማሬ እግዚአብሔር ሊሰጥ መግባትን አምጥቶልናል። እግዚአብሔር አምላክ የተመሰገነ ይሁን እና የመጀመሪያው መግባት የሚለው በመጀመሪያው ቀን እንግዲህ ለአስር ቀን አስር ሐሳቦችን እናገራለሁ። የመጀመሪያው መግባት ምንድን ነው እሱ? ያው ከእግዚአብሔርም ቃል እንደምንመለከተው gain access to the throne room በቃ ወደ ምህረቱ ዙፋን አላ አይደለም ወደዛ የመግባት ፈቃድ ማግኘት። እግዚአብሔር አምላክ የተመሰገነ ይሁን። blessed be the name of the lord በመጀመሪያ ወደ ምህረት ዙፋኑ መግባት ፈቃድ ከሌለ እንግዲህ ሌሎቹ ነገሮች ሁሉ ሊከናወኑ አይችሉም። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ እግዚአብሔር ቃል ሲናገር እንግዲህ ምህረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ዙፋኑ ወደ ጸጋው ዙፋን በእምነት እንቅረብ ይላል። ሃሌሉያ። የእንግሊዘኛው በእምነት እንግባ ነው የሚለው። እግዚአብሔር አምላክ የተመሰገነ ይሁን። አንዳንዱ በእምነት እንቅረብ ይላል፣ በእምነት አፕሮች እናርገው ይላል እና ሌላው ደግሞ በእምነት እንግባ ይላል። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ እግዚአብሔር ወደ ጸጋው ዙፋን ወደ ምህረቱ ዙፋን በእምነት እንድንገባ ነው። እንግዲህ የመጀመሪያው ቀን በረከት ይሄ ነው እና በእምነት መግባት ይሁንልን ወደ ጸጋው ወደ ምህረቱ ዙፋን። እግዚአብሔር አምላክ የተመሰገነ ይሁን እና ሁለተኛው ነገር ደግሞ እግዚአብሔር የሚናገረው ምንድነው እሱ? ወደ እግዚአብሔር መንግስት መግባት ይሁንልን። እግዚአብሔር አምላክ የተመሰገነ ይሁን። ያም ደግሞ ማለት ምንድነው? ወደ መንግስቱ ኦልሬዲ ገብተናል ልጁ ኢየሱስ ክርስቶስን በእምነት በመቀበል ነገር ግን መንግስቱን ደግሞ ዴሞንስትሬት ለማድረግ እነሆ በህይወታችን እንዲገለጥ በቤታችን እንዲገለጥ በምድራችን እንዲገለጥ በሰዎች ህይወት እንዲገለጥ ያንን የእግዚአብሔርን መንግስት ዴሞንስትሬት እንድናረግ እግዚአብሔር አምላክ የተመሰገነ ይሁን። ብለስድ ቢ ዘ ኔም ኦፍ ዘ ሎርድ እግዚአብሔር ወደዛ እንድንገባ ወደዛ እንድንቀርብ
እግዚአብሔር ይፈልጋል። እግዚአብሔር አምላክ የተመሰገነ ይሁን። የሁለተኛው ቀን በረከት እሱ ነው። የሁለተኛው ቀን ጸሎት እሱ ነው። እግዚአብሔር አምላክ የተመሰገነ ይሁን። እና ሶስተኛው ደግሞ ምንድነው እሱ? To gain access into that Abrahamic blessing. ወደዛ ወደ አብርሃም በረከት ወደ አብርሃም ቃል ኪዳን እንድንገባ በእምነት የአብርሃም ልጆች ነን ይላል ጋላትያ 3 ላይ። እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር ለአብርሃም የገባለትን ቃል ኪዳን ለኛም ገብቷል። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ ለሱ ያለው በረከት ሁሉ የኛ በረከት ነው። እግዚአብሔር አምላክ የተመሰገነ ይሁን። በእምነት ወራሾች ሆነናልና እግዚአብሔር አምላክ የተመሰገነ ይሁን። ስለዚህም በሶስተኛው ቀን ደግሞ እግዚአብሔር የሚጠይቀን ወደዛ በረከት በእምነት መግባት፣ ወደዛ ቃል ኪዳን በእምነት መግባት። Blessed be the name of the Lord. እግዚአብሔር አምላክ የተመሰገነ ይሁን። Blessed be the name of the Lord. አራተኛው ደግሞ ምንድነው እሱ? ወደ እግዚአብሔር ታይሚንግ፣ ወደ እግዚአብሔር ሰዓት፣ በተለይ ከሃርቨስታችን ጋር ወይም ደግሞ ካዝመራው ጋር ወደ ተያዘ ወደዛ ወደ እግዚአብሔር ሰዓት መግባት። እግዚአብሔር አምላክ የተመሰገነ ይሁን። ሰሞኑን ሁሉ our conversation በተለይ በዚህ በሚዲያው ላይ በኤልሻዳይም ስንነጋገርበት የነበረው ነገር ምንድነው እሱ? እንዴት ዘር እንደተዘራ በተለይ ማቴዎስ 13 ላይ ያለው እግዚአብሔር አለ አይደለም፣ መልካሙ ዘሪው መልካምን ዘር እንደዘራ የቃሉን ዘር ለሊት ደግሞ እንደተኙ ጠላት ደግሞ እንክርዳድ እንደዘራ እና መጨረሻ ላይ እኖ ሊያጭሏቸው ሊነቃቅሏቸው ሲሉ ጌታ ግን ምን አለ? ኖ እስከ መጨረሻው ጠብቁ ይደጉ፣ እኖ ማንነታቸው መለየት ይችል ዘንድ። እግዚአብሔር አምላክ የተመሰገነ ይሁን። So that they can be made manifest for who they are. እና ዛሬ ብዙ ነገሮችን አብረን ይዘናል እና እውነተኛም ሐሰተኛም የእግዚአብሔር ሆነ እግዚአብሔርም ያልሆነ ነገር ግን እነዚህ ነገሮች የሚገለጡበት ጊዜ ሩቅ አይደለም። እግዚአብሔር በዚህ ሰዓት ደግሞ የሚናገረው ምንድነው? በአራተኛው ሐሳብ ላይ እግዚአብሔር የሚናገረው ምንድነው እሱ? እነሆ ካዝመራችን ጋራ ወደ ተያዘው ወደ እግዚአብሔር ሰዓት ወደ እግዚአብሔር ወቅት መግባት እናገኝ መግባት ይሁንልን። እግዚአብሔር አምላክ የተመሰገነ ይሁን። Blessed be the name of the Lord. እና እግዚአብሔር He is telling us to gain access into God's timing that is linked to a harvest. Blessed be the name of the Lord. I believe ለናንተ በተለይ የምናገረው የእግዚአብሔር ሐሳብ ይሄ ነው እና የእግዚአብሔርን ሐሳብ ያከናወናችሁ ስላላችሁ እስከዛሬ ድረስ የዘራችሁት እንግዲህ አው ተስፋ አረጋለሁ መልካም ዘር እንደሆነ አምናለሁ መልካም ዘር እንደሆነ። ስለዚህ መልካምን ዘር ስለዘራችሁ እኖ አዝመራችሁ በቅርብ ነው ይገለጣል። እግዚአብሔር አምላክ የተመሰገነ ይሁን። እኖ እስከዛሬ ድረስ ለምንድን ነው ተስፋዬ የዘገየው ብላችሁ ካላችሁ አይ ነው እግዚአብሔርም ቃል ምሳሌ ላይ ይናገራል የዘገየች ተስፋ ልብን ታደክማለች ይላል። እኖ ስለ ፈውሳችሁ፣ እኖ ስለ ፋይናንሻል ብሬክትሩ፣ ስለ ሪሌሽንሺፕ ብሬክትሩ፣ ስለ ልጆቻችሁ የቃተታችሁ፣ ስለ ሀገራችሁ፣ ስለ ምድራችሁ፣ ስለ ተለያየ ነገር እኖ ተስፋ ቆርጣችሁ ቁጭ አላችሁ የዘራችሁት ዘር በእንባ የዘራችሁት ዘር እግዚአብሔር በደስታ እንደሚያሳጭዳችሁ ዕውቁ። ስለዚህ እግዚአብሔር አሁን የሚናገረው ምንድነው? ወደዛ ወቅት ውስጥ እነሆ መግባት ፈቃድ ይኑራችሁ። እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር ኦልሬዲ ፈቃዱን ሰጥቷል፣ ለእናንተ መግባት ይሆንላችኋል። እግዚአብሔር አምላክ የተመሰገነ ይሁን። ካዝመራችሁ ጋር ወደ ተያያዘው ወደዛ ሰዓት ውስጥ እየገባችሁ ነው። እግዚአብሔር አምላክ የተመሰገነ ይሁን። አምስተኛው ሐሳብ ደግሞ ለአምስተኛው ቀን በእነዚህ በአስሩ ቀኖች ውስጥ የእግዚአብሔርን ፊት እያሻን እየጸለይን እየተናዘዝን አንዱ የምንጠይቀው እግዚአብሔርን ምንድን ነው እሱ? አምስተኛው ነገር ምንድን ነው እሱ? To gain access into this understanding of the government of God. እግዚአብሔር አምላክ የተመሰገነ ይሁን። በተለይ የእግዚአብሔር መንግስት አገዛዝ የሚለው እግዚአብሔር በቃሉ ላይ ሲያስተምረን በተለይ ኢየሱስ ክርስቶስ ጸሎትን ሲያስተምር ማቴዎስ 6 ላይ ከአስረኛው ቁጥር ጀምሮ ያለውን ስትመለከቱ አንደኛው የተናገረው ነገር ምንድን ነው እሱ? እነሆ መንግስት ትምጻይና በላይ በሰማይ ያለው ፈቃድ በታች በምድር ትፈጸም። Blessed be the name of the Lord. To gain an understanding of the government of God in heaven and then also on this earth. ምክንያቱም እሱን ካልተረዳን እግዚአብሔር ሞቢላይዝ ሊያደርገው ያለው ሊያስከትት ያለው ነገር ወይም እግዚአብሔር ሊለቀው ያለው ሊፈጽመው ያለው ነገር እንዳይለቀቅ እንከለክለዋለን። ስለዚህ እግዚአብሔር ወደዛ በላይ በሰማይ ያለው መንግስቱ በታች በምድር የሚገለጠው እግዚአብሔር አምላክ የተመሰገነ ይሁን። ወደዛ ሐሳብ ወደዛ መረዳት እግዚአብሔር መግባትን እንዲሰጠን እንጸልያለን። እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር ደግሞ he has given us that access to have an understanding of the government of God. የእግዚአብሔርን አገዛዝ
የመንግስቱን አገዛዝ blessed be the name of the Lord ብዙዎቻችን የዓለም አስተሳሰብ የዓለም አመለካከት world view ስላለን ብዙ ጊዜ ነገሮችን ምናየው ምንመለከተው ምናስበው process ምናረገው it is based on the world view ነገር ግን እግዚአብሔር የሚናገረው ምንድነውሱ የምታስቡትን የምትመለከቱትን የምትሰሙትን perceive የምታረጉትን የምትረዱትን ሁሉ በእግዚአብሔር መንግስትና በእግዚአብሔር አገዛዝ መሰረት ፕሮሰስ አርጉት ነው የሚለው እግዚአብሔር እግዚአብሔር አምላክ የደመሰገነ ይሁን ያንንም ደግሞ እንድናረግ እግዚአብሔር አሁን አክሰሱን እየሰጠን ነው መግባቱን እየሰጠን ነው እግዚአብሔር አምላክ የደመሰገነ ይሁን ስድስተኛው ነገር እግዚአብሔር የሚናገረውና እግዚአብሔር የሚሰጠን ምንድነው እሱ በተለይ ይሄ the provision and then the provision of glory in our reign hallelujah እና በአገዛዛችን በዚህ ምድር ላይ ያለን እግዚአብሔር ግዙ ብሎናል ልክ ለአዳም እንደተናገረው በተለይ በዘፍጥረት 1 26 እስከ 28 ያለውን ስትመለከቱ እነሆ የመግዛት ዶሚኒየን የማግኘት ስልጣን የማግኘት ያ ጉልበት ተሰጥቶታል ነገር ግን በአዲስ ኪዳንም ደግሞ በክርስቶስ ኢየሱስ ከአሸናፊዎች ሁሉ እንበልጣለን ይላል ቆሮንቶስ ላይ ጳውሎስ ደግሞ ሲናገር ምንድን ነው የሚለው እነሆ he leads us into triumph dil wede madreg እግዚአብሔር ይመረናል daily በየቀኑ ይመረናል ነው የሚለው እግዚአብሔር አምላክ የተመሰገነ ይሁን ስለዚህ ያንን ድል የማድረግ ጉልበት ምናገኘው ከእግዚአብሔር ክብር አንጻር ስለሆነ አሁንም ደግሞ ያንን እግዚአብሔርን ክብር አክሰስ እንድናረግ መግባት ይሁንልን እግዚአብሔር አምላክ የተመሰገነ ይሁን blessed be the name of the Lord ሰባተኛው ነገር ደግሞ ምንድነው እሱ እግዚአብሔር gain access to a new song to a new sound blessed be the name of the Lord Hallelujah. በተለይ ይሄ new song for the new year, for the new season. በተለይ ብዙዎቻችን በአዲሱ ዓመት በአዲሱ አደራረግ በአዲሱ አሰራር እነሆ የድሮ በድሮ ነገር ለመስራት እንፈልጋለን። ነገር ግን እግዚአብሔር የሚናገረው ለአዲሱ ዓመት አዲስ መዝሙር አለው። ለአዲሱ ዓመት አዲስ አደራረግ አለው። ለአዲሱ ዓመት አዲስ አስተሳሰብ አመለካከት አለው። እግዚአብሔር አምላክ የተመሰገነ ይሁን። እና በጣም የሚገርመው ነገር ሁለተኛ ሳሙኤል አምስተኛው ምዕራፍ ላይ ብዙ ጊዜ ያው ስናገረው ተሰማላችሁ ዳዊት ሁሉ ጊዜ ወደ ጦርነት ሊወጣ ሲል ከእግዚአብሔር መመሪያን ይጠይቃል ልክ አሁን እንደምንናገረው በእነዚህ በአስሩ ቀኖች ውስጥ እስራኤል ከእግዚአብሔር መመሪያ እየተበቀ ነው አንደኛ ኃጢአታቸውን የሚናዘዙበት ጊዜ ነው ሁለተኛ ሰዎችን ይቅር የሚሉበት ጊዜ ነው እና ሶስተኛ መሲሁ እንዲገለጽላቸው የሚጸልዩበት ጊዜ ነው ደህንነት እንዲያመጣላቸው ሌላው ነገር ደግሞ ምንድነው እግዚአብሔር በሚቀጥለው ዓመት ሊሆን ስላለው ነገር እግዚአብሔር መመሪያ እንዲሰጣቸው እንዲገልጽላቸው የሚጸልዩበት ጊዜ ነው ስለዚህ ዳዊትም ሁሉ ጊዜ ከእግዚአብሔር መመሪያ ጠይቆ ነበር ወደፊት የሚራመደው እግዚአብሔር አምላክ የተመሰገነ ይሁን አማሌክ ከተማውን ሲያቃጥል ህዝቡን የሰዎችን ሚስቶች ሲወስድ እግዚአብሔርን ምን አለው እግዚአብሔር ምን ላርጋለው እና እግዚአብሔርም ቀደማቸው አሳዳቸው ቀደማቸው የወሰዱትን በሙሉ አስጥላቸው ይሄ መቼም ይሄ ቃል ሳይሰለቻቸው አይቀርም እና ኤግዛክትሊ እግዚአብሔር እንዳለው አደረገ መጨረሻ ላይ እንደውም የተወሰደውን ነገር ለማስመለስ ብቻ ሳይሆን የጥላትንም ነገር ለመበዝበዝ 3 ቀን እንደፈጀባቸው እግዚአብሔር ቃል ይናገራል ከዛም በኋላ ደግሞ ኢያቡሳውያን ያንን የዳዊትን ከተማ ወስደው የኛ ከተማ ነው ብለው ባሉ ጊዜ አይገባም ዳዊት እዚህ ከተማ ይያሉ ሲፎክሩ እግዚአብሔርን ጠየቀው ምን ላርግ ሲለው እነሆ በቱቦ ውስጥ ሄደ ከጀርባቸው መተምታቸው ነው ያለው እግዚአብሔር እና ያንን አደረገ የኢያቡስም ከተማ የዳዊት ከተማ አረገው ኢየሩሳሌም አረገው which means the city of double peace እነሆ የጥፍ ድርብ ሰላም ከተማ ሆነች እግዚአብሔር አምላክ የተመሰገነ ይሁን መጨረሻ ላይ እንደገና እነዚህ ፍልስጤማውያንን ለመዋጋት ሲነሳ እግዚአብሔር ምን ላርግ አለው እግዚአብሔር ምንድነው ያለው የሾላ ዛፍ ድምጽ you know ቅጠሎቹ መንቀሳቀስ ሲጀምሩ when you hear the sound of the mulberry tree እና አሁን ልክ ይሄ ነፋሱ መጥቶ ቅጠሎቹን ሲያንቀሳቀሳቸው ያንን ድምጽ ሲሰማ የግዛን ጊዜ ተወጣላ አለው እግዚአብሔር አምላክ የተመሰገነ ይሁን አይ ቢሊቭ እግዚአብሔር አሁንም ቢሆን ለኛ እነሆ ወደ ጦርነት ለመውጣት ለመበዝበዝ ለመውጣት እንደገና እግዚአብሔር ወደ ሰጠን ወደ ተስፋ ቃል ለመውጣት እንደገና የአብርሃም ቃል ኪዳን ተካፋች ለመሆን ወደዛ ቅርበት ወዳለው ወደ እግዚአብሔር ወደ ምህረት ዙፋኑ ለመቅረብ blessed be the name of the Lord እንግዲህ እግዚአብሔር እየተናገረ ያለው ምንድነው እሱ
እነሆ አዲስ ድምጽ አለ እግዚአብሔር የሚያመጣው ያንን ድምጽ ስንሰማ መውጣት እንችላለን አዲስ መዝሙር አለ እግዚአብሔር የሚያመጣው በመንፈሳችን ላይ የሚዘመረው ይሄ ዘማሪዎች የሚዘምሩ ሳይሆን እግዚአብሔር በመንፈሳችን ላይ የሚያስቀምጠው አዲስ መዝሙር ነው እግዚአብሔር አምላክ የተመሰገነው ለአዲሱ አመት አዲስ መዝሙር አለው እና እግዚአብሔር አሁን ወደዛ ወደ አዲሱ መዝሙርና ወደ አዲሱ ድምጽ ለጦርነት ወደሚያዘጋጀው ወደዛ ድምጽ ያዘጋጀናል እግዚአብሔር አምላክ የተመሰገነው እንግዲህ ሰባተኛው እሱ ነው እግዚአብሔር አምላክ የተመሰገነው እንደገና ይሄም ድምጽ ደግሞ ያዘጋጀን ያለው ምንድነው እሱ የእግዚአብሔር ኦርደር በቃ የእግዚአብሔር ኦርደር እንዲመጣ በህይወታችን እግዚአብሔር አምላክ የተመሰገነው blessed be the name of the lord ለህይወታችን ለቤተ ክርስቲያን ለምድራችን እንደገና ደግሞ ለአገልግሎታችን በቃ የእግዚአብሔር ኦርደር ታይቶ በማይታወቅ ሁኔታ እንዲመጣ ይድምጽ ያዘጋጀናል እግዚአብሔር አምላክ የተመሰገነው እና ስምንተኛው ደግሞ ምንድነው እሱ እግዚአብሔር የሚናገረው ምንድነው እሱ I want you to gain access to the place where there is a new provision እና በተለይ አዲስ አቅርቦት ወደሚኖርበት ወደዛ ስፍራ ለመግባት እንድንዘጋጅ እግዚአብሔር ይፈልጋል አዲስ አቅርቦት ያልታየ ያልተሰማ ቀድምም ስናገር አይን ያላየው ጆሮ ያልሰማው እግዚአብሔር ግን ለሚወዱት ዓለም ከመፈጠሩ በፊት ያዘጋጀው እግዚአብሔር አምላክ የተመሰገነ ይሁን blessed be the name of the lord hallelujah jesus I give you the praise I give you the glory I give you the honor I give you the majesty thank you father god betalei he blessed be the name of the lord thank you father god let me see hallelujah jesus የአማርኛው ባይብሌ አልወጣም ማለኝ እንግዲህ ያው በእንግሊዘኛው አነባለሁ እግዚአብሔር አምላክ የተመሰገነ ይሁን blessed be the name of the lord and ይሄ ስለ ቂሮስ የተነገረ የተስፋ ቃል የትንቢት ቃል ነው ኢሳይያስ 45 ላይ ያለ ነው እና ያው እግዚአብሔር ቂሮስ የሚባለውን የአህዛብ ንጉስ እንደቀባው እንደገና በቀኝ እጁ እንደደገፈው እንደገና አህዛቦች ሁሉ ለሱ እንደሚገዙለት ይናገራል ከዛም በኋላ ደግሞ ያው እግዚአብሔር ወገቡን ይዞ እንዳጠነከረው እንዳበረታው ይናገራል በፊቱም ደግሞ በሮችን እንደሚከፍትለት እግዚአብሔር አምላክ የተመሰገነ ይሁን እና በተለይ to open the doors before him እነዚህ በቃ የማይዘጉ በሮችን እንደሚከፍትለት ከዛም በላይ ደግሞ ይሄ ከነሐስ የተሰሩ በሮች ከብረት የተሰሩ በሮችን እግዚአብሔር እነሆ እንደሚቆራርጥና እንደሚከፍትለት ከዛ ሶስተኛው ቁጥር ላይ ምንድነው የሚለው I will give you the treasure of darkness እንደገና ደግሞ the riches of the secret place እና ምንድነው የሚለው የጨለማውን መዝገብና የተደበቀውን ሀብት ይላል እግዚአብሔር አምላክ የተመሰገነ ይሁን እሰጣለሁ የጨለማውን መዝገብና የተደበቀውን ሀብት እሰጣለሁ ይላል እግዚአብሔር አምላክ የተመሰገነ ይሁን blessed be the name of the lord ስለዚህ አሁን እግዚአብሔር በስምንተኛ ደረጃ የሚናገረው ምንድነው እሱ እንደገና ያ አቅርቦት ወዳለበት መለኮታዊ አቅርቦት ወዳለበት ለምንድነው ጨለማ የሚለው የተደበቀ ነው እንደገና የተደበቀ ሀብት ይለዋል እግዚአብሔር አምላክ የተመሰገነ ይሁን የእንግሊዘኛው በሚስጥር የተያዘ ሀብት ነው የሚለው እና እስከዛሬ ድረስ አይን ያላየው ጆሮ ያልሰማው የሰው ልብ ያላሰበው እግዚአብሔር ግን ለእናንተ ያሰበ የተደበቀ መዝገብ አለ እግዚአብሔር አምላክ የተመሰገነ ይሁን እነሆ የተደበቀ ሀብት አለ እነሆ በጨለማ ውስጥ የተሰወረ መዝገብ አለ እግዚአብሔር አምላክ የተመሰገነ ይሁን እግዚአብሔር ሆይ ወዴት ነው ያለው ይያልን እስከዛሬ ድረስ ጠብቀናል ጠይቀናል እግዚአብሔር ግን በዚህ በስምንተኛው ቀን ሊገልጽልን የሚፈልገው ምንድነው እሱ ላንቺ ላንተ የተደበቀው ያ ሀብት እነሆ በጨለማ ያለው ያ መዝገብ የት እንዳለ እግዚአብሔር የሚገልጽበት ጊዜ ነው እግዚአብሔር አምላክ የተመሰገነ ይሁን so he will give you access you will gain access እግዚአብሔር አምላክ የተመሰገነ ይሁን blessed be the name of the lord እነሆ ጠላት በዘመናት ሁሉ የደበቃቸውን ጠላት የሸፈናቸውን እግዚአብሔር ለእናንተ እንደ ርስት አድርጎ የሰጠውንና ያስቀመጠውን ጠላት አትገቡም ብሎ የከለከለውን እግዚአብሔር የሚገልጽበት መረዳት ይመጣል እግዚአብሔር አምላክ የተመሰገነ ይሁን blessed be the name of the lord ብዙ ጊዜ እነዚህ ጦርነቶች they are centered around our inheritance እና ብዙ ጊዜ እግዚአብሔር በሰጠን በነዛ አቅርቦቶች እግዚአብሔር በሰጠን በነዛ ርስቶች በነዛ ዙሪያ ነው ሁልጊዜ ጦርነት የሚካተተው ስለዚህ እግዚአብሔር
በዚህ ጦርነቶች ውስጥ ያሳለፈን በዘመናቱ ላይ ያሳለፈን እግዚአብሔር አሁን በዘመን መጨረሻ ላይ ሊገልጽልን ስለፈለገ ነው። ይህ ደግሞ አመት የነገሮች መጀመሪያ የአዲስ ነገር መጀመሪያ አመት ስለሆነ እግዚአብሔር ወደዚህ አዲስ አቅርቦት ውስጥ ያስገባናል። እግዚአብሔር አምላክ የተመሰገነ ነው። Blessed be the name of the Lord. Hallelujah. እግዚአብሔር just like in the Petros, we need to go beyond. እግዚአብሔር አምላክ የተመሰገነ ነው። Blessed be the name of the Lord. Hallelujah. እና ዘጠነኛው ደግሞ የምንመለከተው ነገር ምንድነው? እሱ እግዚአብሔር he will give us access into our breakthrough portals. በቃ ሄ ጥርመሳ ወዳለበት እግዚአብሔር ወደ ከፈተ ወደ ሰማይ መስኮት የሚያመጣን ጊዜ ነው። እግዚአብሔር አምላክ የተመሰገነ ነው። ባለፈው እንደተናገርኩት ሁሉ ጊዜ seasonal portals አሉ። በፋሲካ አካባቢ እግዚአብሔር የሚከፍታቸው እንደገና ደግሞ በሮሽ ሃሻና በአዲስ ዓመት አካባቢ እግዚአብሔር የሚከፍታቸው ፖርታልስ አሉ። እና በነዛ ፖርታሎች ውስጥ እንድናልፍ እግዚአብሔር አክሰሱን ሰጥቶናል። እግዚአብሔር አምላክ የተመሰገነው። ባለፉት 3 ሳምንት በኤልሻዳይም እንደገና ደግሞ በዚህ በመለከት ብሮድካስት እና ስናገር ነበር ስለነዚህ ፖርታልስ። እግዚአብሔር በየቀኑ አይከፍትም ማለት አይደለም። በየቀኑ ራይን አይሰጠንም ማለት አይደለም። በየቀኑ አናይም ማለት አይደለም። ነገር ግን ወቅታዊ ደግሞ የሆኑ ሜጀር ብሬክትሩ እና ሜጀር የሆነ ድርመሳና ጥርመሳ የሚመጣባቸው እነዛ ፖርታልስ አሉ። እና እግዚአብሔር እንግዲህ በዘጠነኛው ቀን ያንን ነው የሚናገረው። እግዚአብሔር አምላክ የተመሰገነው። እግዚአብሔር እነዛን እየከፈተልን ነው። ልክ ቅድም እንደተናገርኩት ኢዝኬል እንደተናገረው በዚህ ዓመት በዚህ ወር በዚህ ቀን እነ ሰማያት ተከፍተው አየው እግዚአብሔርም መገለጥን ሰጠኝ። እግዚአብሔር አምላክ የተመሰገነው። Blessed be the name of the Lord. እንግዲህ እግዚአብሔር እነዛን ስትራቴጂዎች እነዛን ስልቶች እንዴት አርገን ዲቨሎፕ እንደምናደርግ ወደዛ እንደምንገባ ወደሚከተለው አመት እግዚአብሔር ዳሳየን ኢንሄርታንስ እንዴት እንደምንገባ እግዚአብሔር የሚገልጥልን ጊዜ ነው። እግዚአብሔር አምላክ የተመሰገነ ይሁን። አስረኛውና የመጨረሻው ደግሞ ምንድነው? እሱ እግዚአብሔር he will give us access በተለይ ይሄ በጸሎትና በእምነት አላ አይደለም እግዚአብሔር መሪውን አስጨብጦ መሪውን ይዘን ወደፊት እንድንገባ መሪውን ይዘን አላደለም መግባት ወዳለብን ነገር እንድንገባ እግዚአብሔር ይፈልጋል። እግዚአብሔር አምላክ የተመሰገነ ይሁን። እና በተለይ ይሄ ሁለት ቃል ላይ ተናገርኩት በጸሎትና በእምነት we pray during this 10 days of all እንደገና ደግሞ በእምነት እግዚአብሔርን እንጠይቀዋለን። እግዚአብሔር አምላክ የተመሰገነ ይሁን። ምንም ብንጸልይም ምንም እምነትም ቢኖርም ያለ መንፈስ ቅዱስ እርዳታ ግን ወደዚህ ወደ አዲስ ወቅት ውስጥ መግባት አንችልም። ስለዚህ የእግዚአብሔር መንፈስ ይረዳናል። እኛም ደግሞ በእግዚአብሔር መንፈስ ላይ እንታመናለን። እግዚአብሔር አምላክ የተመሰገነ ይሁን። እንደገፋለን። Blessed be the name of the Lord. እና እግዚአብሔርም መንፈስ ሲናገር ብንገባም እንኳን እግዚአብሔር በመንፈሱ ለጀርባችን ሽፋን አለው። Blessed be the name of the Lord. እነሆ ብዙ ጊዜ የጠየቅነው ጥያቄ አለ። እነሆ ደረታችንን የምንሸፍንበት እነሆ የራስ ቁር ይላል። እንደገና ደግሞ የደረት ምንድነው ጥሩ ይለዋል። እንደገና ደግሞ የወገብ መታጠቂያ ያቀበቶ አለ። እንደገና ደግሞ ጫማ አለን። እግዚአብሔር አምላክ የተመሰገነ ይሁን። የሰላም ወንጌል እንደገና የእምነት ጋሻ አለን። እና እንደገና የእግዚአብሔር ቃል እንደ ሰይፍ ይኖረናል። ግን ብዙ ጊዜ እንጠይቃለን what about my back ጀርባይ። ግን እግዚአብሔር ሲናገር ምንድነው እሱ በመንፈሱ as we go through ስንገባ ጀርባችንን ለጠላት እግዚአብሔር አሳልፎ አይሰጥም። ኢሳይያስ 60 ላይ ምንድነው የሚለው? እኔ እግዚአብሔር አምላክ I the Lord your God I am your rear guard እኔ እግዚአብሔር አምላክ የጀርባ ሽፋን ነኝ። እግዚአብሔር አምላክ የተመሰገነው። ተነሺ አብሪ አረ ብቻ አይደለም የተናገረው። እነሆ አሕዛብም ወደ ብርሃንሽ ይመጣሉ ብቻ አይደለም ያለው። እግዚአብሔር በግመሎች ተጭነው ስለሚመጡት በረከቶች ብቻ አይደለም የተናገረው። ኢሳይያስ 40 ላይ ስልሳ ላይ ሌላው የተናገረው ነገር ቢኖር ምንድነው? የጀርባችን ሽፋን ይሆናል። እግዚአብሔር አምላክ የተመሰገነ ነው። ብዙ ጊዜ ጉዳት የሚመጣብን ከጀርባችን ነው። ፊት ለፊታችንን እንከላከላለን፣ ጀርባችንን አንከላከልም። አሁን ግን መግባት ሲሆንልን ወደፊት እየገፋን ስንገባ ጀርባችን እንዳይጋለጥ እግዚአብሔር ለጀርባችንም እርሱ ራሱ እግዚአብሔር ሽፋን ይሆናል። እግዚአብሔር አምላክ የተመሰገነ ነው። እና ያም ደግሞ ማለት ምንድነው እሱ እግዚአብሔር በድል ጎዳና ስንጓዝ ጀርባችንን አያጋልጠውም። እግዚአብሔር አምላክ የተመሰገነ ይሁን። በመግባት ውስጥ ስናልፍ እግዚአብሔር ግብ ወዳለን ወደዛ ስንገባ እግዚአብሔር ጀርባችንን አያጋልጥም። እግዚአብሔር አምላክ የተመሰገነ ይሁን። Blessed be the name of the Lord. ከሁሉ በላይ ግን መንፈስ ቅዱስ ራሱ ድልን እንድነሳ ይረዳናል። እግዚአብሔር አምላክ የተመሰገነ ይሁን። He will lead us into triumph. Blessed be the name of the Lord. Hallelujah Jesus.
አሁን እዚህ ላይ ምንድነው እሱ መጨረሻ ላይ መናገር የምፈልገው the real issue here is not about just gaining access ገብቶ አላህ አይደለም ያንን ስፍራ መያዝ ብቻ አይደለም ግን እግዚአብሔር አንድ ነገር ተናገረኝ መጨረሻ ላይ ለናንተ እንድትሉ ለናንተ ሰሚት እንዳደረገው እና እግዚአብሔር የተናገረው ነገር ምንድነው እሱ the real issue is the change of heart በቃ እና እግዚአብሔር በእነዚህ ነገሮች ሁሉ ላይ ሲናገር የነበረው ይሄን ነው እና I just wrote it out እና አስር ነገሮች ላይ እግዚአብሔር access ሰጠን he gave us access he helped us to gain access እና access እንዲኖረን መግባት እንዲሆንልን እግዚአብሔር እድል ፈንታ ሰጠን ግን እዚህ ላይ አንድ የተናገረ ነገር ምንድነው እሱ ሰዎች ሁኔታዎችን ለማካተት የማይሰጡት ነገር የለም እና እግዚአብሔር ምን አለኝ ጊዜያቸውን ሊሰጡ ይችላሉ ገንዘባቸውን ሊሰጡ ይችላሉ ሁኔታዎችን ሊሰጡ ይችላሉ ነገሮችን ሊሰጡ ይችላሉ ነገር ግን ልባቸውን ለመስጠት አይችሉም እና ለዚህ ነው እግዚአብሔር ሲናገር ምንድነው ያለው the real issue here is the change of heart እና አሁን እነዚህ ነገሮች ውስጥ ለመግባትና in order to gain access ያለንን ሰዓት መስጠት ብቻ አይደለም ጸሎታችንን መስጠት ብቻ አይደለም እምነታችንን መስጠት ብቻ አይደለም ነገሮችን መስጠት ብቻ አይደለም ካስፈለገም ስለምንጾም ምግብንም መስጠት ብቻ አይደለም ግን እግዚአብሔር የሚናገረው ምንድነው እሱ we have to have a change of heart ነገሮችን ሁሉን እንሰጣለን ነገር ግን ልባችንን እንሰጣለን ወይ ስለዚህ እግዚአብሔር he's calling us to come to his table መጨረሻ ላይ ነው የምናገረው ወደ ጠረጴዛው እየጋበዘን ነው እግዚአብሔር አምላክ የተመሰገነ ይሁን አሁን ሰዓትን የመስጠት ምግብን የመስጠት ነገር ነገሮችን የመስጠት ነገር ሳይሆን ልብህን የመስጠት ነገር ነው ይላል እግዚአብሔር እና ስለዚህ ወደ ጠረጴዛው እየጋበዘን ነው ዳዊት 23 ላይ በፊቴ ገበታን አዘጋጀ ገበታው የተዘጋጀው ለብዙዎቻችን እንዳቅርቦት ነው የምናየው provision እንድበላ እንድጠጣ ነው ገበታው የተዘጋጀው ከርሱ ጋር ቁጭ ብዬ እንድወያይ የቅርብ ወዳጅነት ከርሱ ጋር እንዳበጅ ስለዚህ የመጪው ዓመት ከርሱ ጋር የቅርብ ወዳጅነት የምናበጅበት ዓመት ነው ሆሊ ኮሚኒየን ቅዱስ ቁርባን ላይ ሁሉ ጊዜ የሚጋብዘን ዳቦን ለመብላት ወይኑን ለመጠጣት አይደለም ጠረጴዛው ላይ ቁጭ ብለን እርሱ ከዛ ወገን እኛ ከዚህ ወገን ሆነን ከርሱ ጋር የቅርብ ወዳጅነት እንድናዳብር ከዛም በላይ ደግሞ ያው የእግዚአብሔርን ቃል ስትመለከቱ ራይ 3 20 ላይ ምንድነው የሚለው እነሆ ከደጅ በደጅ ቆሞ ያንኳኳል ይላል ማንም በሩን ቢከፍትልኝ እኔም ወደዛ እገባለሁ ከእርሱም ጋር አብሬ እመገባለሁ እበላለሁ ይላል እና ወደ ጠረጴዛችን እንድንጋብዘው ይፈልጋል ስለዚህ ነገሮችን ሁሉ ሰጥተን ያንን አክሰስ ለማግኘት መግባትን ለማግኘት እንሞክራለን ግን ከሁሉ በላይ ግን ልባችንን ብንሰጠው እግዚአብሔር የሚቀጥለውን ዓመት መልካም ዓመት ያደርግልናል እግዚአብሔር አምላክ የተመሰገነ ይሁን እነሆ ለሮሽ ሃሻና አይሁዳኖች እንደሚናገሩት እነሆ አፕልን ስላይስ ካረጉ በኋላ ሃኒ ውስጥ ዲፕ አድርገው ከዛ በኋላ ከበሉት በኋላ እነሆ የሚቀጥለውን ዓመት እግዚአብሔር የጣፈጠና መልካም ዓመት ያደርግልን ይላሉ እና የኔ መሻት አሁን ለእግዚአብሔር ልባችሁን ስለምትሰጡ እግዚአብሔር እነሆ በቃሉ ላይ እንደተናገረው ወደ ገበታችሁ ስለምትጋብዙት እነሆ እግዚአብሔር የሚቀጥለውን ዓመት የጣፈጠና መልካም ዓመት የመከናውን የድል አልፎ የመሄድ እነሆ ብዙዎች እንደሚሉት የከፍታ ዓመት እንዲሆንላችሁ በጌታ በኢየሱስ ክርስቶስ ስም እናገራለሁ እግዚአብሔር አምላክ የተመሰገነ ይሁን ከሁሉ በላይ ግን ኢሳይያስ 10:27ን ለእናንተ እናገራለሁ ዛሬ የእግዚአብሔር ቃል ሲናገር ከቅባቱ የተነሳ ቀንበር ሁሉ ይሰበራል እግዚአብሔር አምላክ የተመሰገነ ይሁን እነሆ የድሮ ትርጉም ምንድን ነው የሚለው ከውፍረቱ የተነሳ እነሆ ቀንበር ሁሉ ይሰበራል ይላል ምን ማለት ነው እነሆ በሬው አንገት ላይ ያለው ቀንበር በሬው እየወፈረ ሲሄድ ቀንበሩ ከአንገቱ ላይ ተበታትኖ ይሄዳል ስለዚህም አሁን እግዚአብሔር የሚናገረኝ ስለናንተ ምንድነው እሱ እግዚአብሔር በውስጣችሁ ያስቀመጠው ቅባት አለ የበሽታ አሰራር ይሁን እነሆ
ባስማት በመዋርት በጥንቆላ የመጣ አሰራር ይሁን የመርገም አሰራር ይሁን እነሆ ያጋንንቶች አሰራር ይሁን ምንም አይነት አሰራር ቢሆን እነሆ የድህነት አሰራር ቢሆን የጤንነት ቢሆን የትዳር የሪሌሽንሺፕ ቢሆን it doesn't matter what it is እግዚአብሔር በውስጣችሁ ያስቀመጠው ቅባት እየሰፋ እያደገ እየጨመረ ከመሄዱ የተነሳ ከውፍረቱ የተነሳ ቀንበር ሁሉ ለከናንተ ላይ በዚህ አመት ተሰበረ በጌታ በኢየሱስ ክርስቶስም እንግዲህ እግዚአብሔር ይባርካችሁ እንደገና ደግሞ ይሄን ድል ፈንታ ሰጣችሁኝ ቤቶቻችሁን ከፍታችሁ የእግዚአብሔርን ቃል ከናንተ ጋር ሼር እንዳደረግ ስለፈቀዳችሁልኝ እግዚአብሔርን አመሰግናለሁ እንደገና በዚህ ሰዓት ልክ ልጨርስ አንድ የመጣ ነገር አለ ከተቻለ ሁላችሁም እስቲ ባላችሁበት ከኔ ጋር ተስማሙና በቀደም ለታ አንድ ወንድም በአረብ ሀገር ስላሉ እህቶች እንድንጸልይ ቴክስት ልኮልኛል እና ብዙ ጊዜ እንዲያነን ነገሮችን ቺላብየ ማለፍ አልፈልግም እና በትስማሙ ከኔ ጋር ለአንድ ደቂቃ አብረን እንድንጸልይ ደስ ይለኛል ይሄም ደግሞ የምዘሩት ዘር ነው ታጭንታላችሁ እግዚአብሔር አምላክ የተመሰገነው በእነሱ ላይ በትዘሩ እግዚአብሔር ደግሞ በእናንተ ላይ ማጨድን ያመጣል እግዚአብሔር አምላክ የተመሰገነው እግዚአብሔር አምላካችን ሆይ ዛሬም በጌታ በኢየሱስ ክርስቶስም እነሆ ጌታ እግዚአብሔር ሆይ ይሄንን ጸሎት እየጸለይን ለህቶቻችን በአረም ምድር ባሉ ላሉ ሁሉ ጌታ እግዚአብሔር ሆይ እነሆ የቦታዎችን ስም ሙሉ ለሙሉ ጠርቼም ባልጨርስ ባላውቅም ጌታ እግዚአብሔር ሆይ በመላው የአረብ አገር የሚኖሩት እህቶቻችን እግዚአብሔር ሆይ በስራት ያሉ እግዚአብሔር ሆይ በግፍ የሚገፉትን ጌታ እግዚአብሔር ሆይ እነሆ የሰሩበትን የደከሙበትን እግዚአብሔር ሆይ የላባቸውን ዋጋ በመከልከል እግዚአብሔር ሆይ ጠላት በእነርሱ ላይ ያስቀመጠውን ያንን ወጥመድ በኢየሱስ ክርስቶስ ስም እንዲሰባበር እጸልያለሁ እግዚአብሔር ሆይ ትናንትና በኤልሻዳይ ቴሌቪዥን እንደጸለይኩት ጌታ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም በዚህ ሰዓት ጌታ እግዚአብሔር ሆይ ለነዛ ገዦች በሌሊት እግዚአብሔር ሆይ የሚያስደነግጥ ህልምና ራእይ እንዲመጣ እግዚአብሔር ሆይ በመጨነቅና በፍርሃት በመንቀጥቀጥ ጌታ እግዚአብሔር ሆይ ከስራታቸው እንዲፈቷቸው እግዚአብሔር ሆይ ከመንገላታት እንዲወጡ እግዚአብሔር ሆይ ነፃነታቸውን እንዲያገኙ እግዚአብሔር ሆይ እንዴት እንደሆነ ባናውቅም አንተ በወደድከው መንገድ እግዚአብሔር ሆይ በድል ከዛ ምድር በነፃነት እንዲወጡ በኢየሱስ ክርስቶስ ስም እንጸልያለን እግዚአብሔር ሆይ እነሆ ከነሱ አንዳች ጸጉር እንኳን ሳይጎድል ጌታ እግዚአብሔር ሆይ በጥበቃ ተጠብቃቸው ዘንድ ጌታ እግዚአብሔር ሆይ እነሆ ባንተ አይኖች ትሸፍናቸው ዘንድ እነሆ ጌታ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስም ይህ አመት ደግሞ ለነሱም የድል አመት የመፈታት አመት የመለቀቅ አመት የከፍታ አመት የመስፋት አመት እንዲሆንላቸው በኢየሱስ ክርስቶስም ጸለይን እግዚአብሔር ሆይ ስለሰማን እናመሰግናለን በጌታ በኢየሱስ ክርስቶስም አሜን ይህንንም በርደን ከኔ ጋር አብራችሁ ስለተካፈላችሁ እግዚአብሔር አምላክ ይባርካችሁ ልክ ጳውሎስ እንደተናገረው አምላኬ እንደ ባለ ጠግነቱ መጠን የሚያስፈልጋችሁን በክርስቶስ ኢየሱስ ይሞላባችኋል ይሄንን ያለው ለርሱ ከሰጡት በኋላ ነው እና ዛሬ እናንተ ይሄን ጸሎት ለኔ ሰጣችኋል ለነዛህቶች የጸለያችሁት ለኔ እንደሆነ አይዋለሁ እግዚአብሔር በኔ ላይ ስለዘራችሁ በህቶች ላይ ስለዘራችሁ እግዚአብሔር ደግሞ እንደ ባለ ጠግነቱ የሚያስፈልጋችሁን ሁሉ በክርስቶስ ኢየሱስ ይሙላ እግዚአብሔር አምላክ የተመሰገነ ይሁን እነሆ ዛሬም ስለዚህ ቀን ጌታን ባርካለን እንግዲህ ደግሜ በሚቀጥለው ሳምንት ስካያችሁ ድረስ እነሆ በሰላም ቆዩ ይህ አመት እንግዲህ ያዲስ ጅማሬ አመት ሆኖላችኋል እግዚአብሔር አምላክ የተመሰገነ ይሁን በጸጥታና በእረፍት እነሆ ማሸነፍና መግባት ይሆንላችኋል በጌታ በኢየሱስ ክርስቶስ ስም አሜን